ከሰሞኑ መነጋገሪያ የነበረው የብዙዎችን ሀሳብና አስተያየት ሲያሰነዝር የነበረው የተዋንያኑ ወይም የአርቲስቶቹ ጉዳይ ነበረም በመጨረሻም አርቲስት ማስተዋል በካሌብ አርአያው እቅፍ ውስጥ ገብታለች የሚሉ በርክተዋል አርቲስት ማስተዋል ወንደሰንና ካሌብ አርአያ በምትመለከቱት መልኩ ጥንዶቹ በጋራ የፍቅር ግንኙነት ያሉ ይመስላሉ ወይም የፍቅር ግንኙነት የጀመሩ ይመስላሉ ጉዳዩ ግን እስካሁን እየተጣራ ነው ዝርዝር ነገሩን በሚገባ አዳራሽ ስተን ወደ እናንተ ምናደርስ ይሆናል ፍቅር የጋራ ህይወት ነውና በጋራ አብሮ በፍቅር ለመቀጠል መወሰናቸው እንግዲህ ሁላችንም የምንወደውና የምንደግፈው ነው እውነታውን ለማወቅ ግን ብዙዎች ጓጉተዋል በተለይ ከአርቲስት ማስተዋል ስብዕና ጋር በተያዘ ካሌብ አርአያ ደግሞ ካለው የስብዕናና ስም ጋር በተያዘ ሁለቱ ጽንፍና ጽንፍ የሆኑ ማይገናኙ ሰዎች ናቸው ይላሉ እውነታው ምን እንደሆነ ግን እያየን የምናደርሳቸው ይሆናል አርቲስት ታሪኩ ብራኑ ባባ የአንደኛ ዓመት መታሰቢያ የሐውልት ምርቃት ዛሬ ተከናውኗል መረጃው የትባረክ ዋለልኝ ነው ከጥበብዮቱ ባሻገር በተለያዩ የማህበራዊ ሕይወት በትህትናውና በለጋስነቱ የሚታወቀው አርቲስት ታሪኮ ብራኑ ባባ ታሳስ የአንደኛ ዓመት መታሰቢያ ዝግጅትና የሐውልት ምርቃት ፕሮግራም ዛሬ እሁድ ተሐሳስ 7 2016 ዓ.ም ከጠዋቱ አንድ ሰዓት ተኩል ቤተሰቦቹ ወዳጅ ዘመድና የሙያ ጓደኞቹ እንዲሁም የጥበብ አፍቃሪያንና አድናቂዎቹ በተገኙበት መንበረ ጸባውት ቅድስ ስላሴ ቤተክርስቲያን ተከናውኗል። ይህንን አርቲስት ታሪኩ ብራኑ ባባ ሐውልት የሰራው ሰዓሊና ቀራጺ ዳንኤል አክሊሉ ነው። የአንደኛ ዓመት መታሰቢያ ነስ መልክቶ በ ህይወቱ ስለኖረው አርቲስት ታሪኩ ብራኑ ባባ በጥቂቱም በላችሁ አርቲስት ታሪኩ ብራኑ ባባ ከኪነ ጥበብ ህይወቱ ባሻገር በህይወት እያለ የእኔ የግል ህይወት ይቅር በማለት ለምስኪኖች ሲለግስ የኖረ ሰው ነው በህይወቱ በነበረበት ዘመን በሀገራችን አሉ የሚባሉ ውድ ተከፋይ የጥበብ ሰዎች ተርታ ይመደብ ነበር ይሁን እንጂ አርቲስት ታሪኩ ብራኑ ባባ ከነብሱ ጋር የተጣበቀችው ደግነት እና ፍጹም ቸርነት ለእኔ ይድላኝ እንዳይል አድርጎት በክፍያ ያገኘውን ገንዘብ እንኳን በበጎነት ለአካባቢው ሰዎች እየለገሰ የኖረባትን ጥቂት ዘመን በምርቃትና በመልካም ምግባር አሳልፎ የግሌቱን ለሌሎች የሰጠ ድንቅ ባህር የነበረው ወጣት ነበረ አርቲስት ታሪኩ ብራኑ በየዕለት ውለው በተገኘበት ቦታ ሁሉ ህፃን ሳይል በፍቅርና በመረዳዳት ሲያሳልፍ ኖሯል ለጓደኞቹና ለሰፈሩ ሰዎች ሁሉ በችግራቸው ቀድሞ በመድረስ የሚያህለው የለም ነበር ይባላል በተጨማሪም የአርቲስት ታሪኩ ብራኑ ባባ በጎ ስራው የጀመረው ከእውቅና በፊት ቢሆንም 20ዓ ም በ23 ዓመቱ ለኢትዮጵያ የአይን ባንክ በሰጠው እዛዚ መሰረት ሄዮቴ ከዝች አለም ድካም ሲያርፍ ሁለቱን አይኖቼን በህይወት ኖረው ማየት እክል ላጋጠማቸው ወገኖቼ በነፃ እንዲሰጥ ብሎ ለግሷል ታሪኩ ብራኑ በለጋድሜው አስቦ አይኑን ለማያውቃቸው ሰዎች መለገሱ የሰውነት ጥግነቱን ያሳያል በፊልሞቹም ጭምር ለትውልድ የሚተርፍ ስራ በመስራት በህይወት ባሉ ሰዎች አይንና ልብ ውስጥ ሕያው ሆኖ ይኖራል በሙያውም በኩል ገጸ ባህሪዎቹ ሁሉ ወክሎ ብቻ ሳይሆን ሆኖ በብቃት መተወን የሚችል ብርቱ ባለሙያ ነበር በተከሰተው ወይም በተሰጠው ጊዜ ከማንኛውም በላይ እውቀቱን አቅሙን መጠቀም የቻልና በእኛና በልጆቻችን ልብ ውስጥ ለዘላለም የሚኖር ተወዳጅ አርቲስት ነው የአንድ ወንድ ልጅ አባት የነበረው ታሪኩ ብራኑ ባባ ባጋጠመው የጤና እክል ምክንያት ታሳስ 22015 ዓም በ36 ዓመቱ ከዚህ ዓለም ድካም ማረፉ ይታወቃል የአርቲስት ብራኑ ባባ መታሰቢያ ዝግጅትና የሀውልት ምርቃት ፕሮግራም ዛሬ ከጠዋቱ አንድ ሰዓት ተኩል ቤተሰቦቹ ወዳጅ ዘመድና የሙያ ጓደኞቹ እንዲሁም የጥበብ አፍቃሪያንና አድናቂዎቹ በተገኙበት በመንበረ ጸባወት ስላሴ ቤተክርስቲያን ተከናውኗል ታሪኩ ብራኑ ባባም እግዚአብሔር ነብስህን ከደጋጎ ሰዎች ጎን ያኖራት ቲክቶክ ሌሎች ማህበራዊ ሚዲያዎቻችን የበርካቶች መዘላለፊያና መሰዳደቢያ የሆኑ ነው ጠበቃ አበባየው ጌታ ከሰፈረው ጽሁፍ ላይ ወደ እንተ ድርስ አልፎ አልፎ ቲክቶክ መንደር ጎራላል ይላል ከስር ምስሉ የተለጠፈው ልጅ የትኛውንም ሰው ወንድ ሴት ሳይለይ በተፈጥሮ አካሉ የሚያሸማቅቅ ጭንቅላትሽ ጡትሽ ጥርስ እያለም አንድም የሚቀረው የሰውነት ክፍል ሳይኖር እያነሳ የሚሳድብ ነው በኢትዮጵያ ራሱን ቁጥር አንድ ተሳዳቢ አድርገያል ድንቅም አረግ አድርጎም የሚቆጥር ውስጥ የሚባል ግለሰብ የካቴድራል ትምህርት ቤት አመራሮች ልጅ ወደ ትምህርት ቤታቸው ሲያስገቡት ወይም ሲያመጡት የትኛውን በጎ ስብዕና የትኛውን ለልጆች የሚተርፍ ባህር ያወርሳል ብለው ነው የትኛውንስ የህይወት ተሞክሮ ያጋራል ብለው ነው ስድብ መዘባበት ኢሞራላይ ድርጊት እያስፋፋ ነው ትምህርት ቤቱ እንደ ትምህርት ቤት የህፃናት አምሮና ጭንቅላት የሚታደስበት ነጭ ወረቀት የሚባሉ ህፃናት እውቀት የሚገበዩበት ቦታ እንደመሆኑ ከዚህ ሰው ምን እውቀት ይወርሳሉ ተብሎ ነው እንዲህ አይነት ግለሰቦች እኮ ህፃናት ከሚቀመጡበት ራቅ ብለው መቀመጥ ያለባቸው ሲሆኑ ጭራሽ መድረክ አመሻሽቶ በክብር መጋበዝ የምናሰድብ ሰዎች ምን ያህል ጤናማንን ወላጆችስ በዚህ ትምህርት ቤት ልጆቻቸውን የሚያስተምሩ ለዚህ መራር ምን አይነት አመለካከት አላቸው ያመራሩ ድርጊትስ በቂ ማብራሪያ መጠየቅ አልነበረባቸውም ወይ ካልሆነ ልጆቻቸውን ነገ ስድብ እናስተምር ተብሎ ክፍለ ጊዜ ተቀርጾ ሊወጣ ነው እና ብላችሁ ልካችሁ እንዳትማረሩ አባባዮ ጌታ የካቴድራል ትምርት ቤት በካቶሊክ ቤተክርስቲያን ስር የሚተዳደር ተማሪዎች በእውቀትና በስነ ምግባር በማነጽ ስመጥር የነበረ ትምርት ቤት ነበረ ይሁንና ቪዲዮ ላይ ስናየው እውነት ለምናገር ግራ የተጋባን ጠበቃ ይህን ጽፎ ስንመለከት ብዙዎቻችን ደስ ብሎናል ትምህርት ቤት ወላጆች በሚገኙበት መድረክ ላይ ይቅርታ ሊጠይቅ ይገባል የዚህ ትምህርት ቤት ድርጊት ተገቢም አይደለም የትምህርት ቤቱ አስተዳዳሪስ ይህን ያህል መዝቀጥ ምንድን ነው አልፎ አልፎ ቲክቶክ መንደር ላይ ጎራ ለሚሉ ሰዎች ይህ ሰው መልካም ስብና እንደሌለው በአጭሩ ማወቅ ይችላሉ በኢትዮጵያ ራሱን ቁጥር አንድ ተሳዳቢ አድርጎ የሚያየው ይህው ግለሰብ በተለያዩ አዋርዶችም ሲሸለም አይተናል ኢትዮጵያ ለሀገር ባለውለታዎች መሸለም እንዲህ ያሉ የሀገርና የትውልድን ስምና ዝና የሚያጎስፉ ግለሰቦችን የሚያጎድፉ ግለሰቦችን በዚህ መድረክ መሸለምና መልካም ስራ ሰርታችኋል ብሎ እውቅና መስጠት ማበረታታት ምን ይሉታል ነገ ልጆችን ተሳዳቢ እንዲሆኑና እርስ በርስ ያለን የጋራ እሴት የመከባበሩ የአብሮነቱ እንዲጠፋ ማድረግ ነው ይህ ደግሞ ተገቢ ያልሆንም እንደዚህ የት ግለሰቦች ለህፃናትም አርአያም ማይሆኑ ናቸው ኢትዮጵያ በርካታ ታሪክ ያላትና በርካታ ታሪክ ሰርቶ ያለፉ ሰዎች ያሏት በሳይንስ በጦርነት በጀግንነት ሀገርን ትውልድን ያዳኑ ሀገርና ትውልድን ለቀጣይ ትውልድ አርአያ የሚሆኑ በጎ ስራዎችን የሰሩ ሰዎች እያሏት መልካም ልጆች እያሏት እንዲያሉ ሰዎችን ስድብን መዘባበትን ኢሞራላይ ድርጊትን ለማስፋፋት ትምህርት ቤት በርን ከፍቶ ማስገባት ምን ይባላል አመራሮችስ ምን አይነት ተግባር ነው የፈጸሙት እንደ ሀገር ያለንበትን ሁኔታ የሚያሳየው አግኝተነዋል አግኝተናል መንግስትስ ለእንደዚህ ጉዳዮች ህግ ማውጣትና ትምህርት ቤት የሚሄዱ ሰዎች ምን አይነት ተሞክሮ ማካፈል አለባቸው የሚለውን ነገር በደንብ ህግ አውጥቶ ፖሊሲ ቀርጾ ማስተዳደር ይኖርበታል አንድም የሰውነት ክፍሎችን ሳይቀር እየጠራ የሚሳደብ ግለሰብን ለተማሪዎች ኢሞራል ድርጊት እንዲያስፋፋ መጋበዝ ምን የሚሉት ተግባር ነው የትምህርት ቤቱ አስተዳደርም ሆነ ተማሪዎችስ ከዚህ ሰው ምን አይነት ጥቅም እናገኛለን ብለ ነው ለተማሪዎች አራያነትና ለተማሪዎች የሚያተርፈው ነገር ምን ይሆናል ወላጆች በዚህ ትምህርት ቤት ያሉ ልጆቻቸውን በርቀት ሆነ በቅርበት መከታተል ይኖርባቸዋል ምክንያቱም ትውልድ የሚቀረጸው ሀገርን ለመምራት ሀገርን ለማስረከብ ነው ነገ ኢትዮጵያ የምታፈራቸው ታዳጊ ልጆች ምን ይሆናል ለጣፈንታቸው ይህ ጉዳይ በደንብ ሊታሰብበትና እንደ ሀገር ትልቅ ቦታ ተሰጥቶት ሊሰራበት የሚገባው ጉዳይ ነው ትውልዳችን የሚሄድበትን አቅጣጫም የመለየትና ትውልዳችንን ለቀጣይ ሀገር ተረካቢነት የማብቃት ግዴታ የመምህራን ሆኖ ሳለ መምህራንና አስተዳደሩ የሰሩት ስራስ ምን ይባላል እንደዚህ ድርጊቶች በተደጋገሙ ቁጥር የሀገርን ህልውና የሚጎዳና ሀገር እንደ ሀገር ምን አይነት ትውልድ አፍርተናል ብሎ የሚያስጨንቅ ተግባር ነው ተሳዳቢ ኢሞራ ላይ ድርጊቶችን ፈቅዶ በር ከፍቶ የውቀት መገበያያ የሆነውን ትምህርት ቤት ላልተገቡ ርካሽ አላማዎች መዋል ተገቢ አይደለም እንደዚህ አይነት ሰዎች ወደ ትምህርት ቤት በር አይደለም ትምህርት ቤቶች አካባቢ ብቅ እንዳይሉ ማድረግ ሲገባ ነገር ግን በነዚህ መድረኮች ላይ እድል ሰጥቶ ማስተናገዱ የትምህርት ቤቱም ሆነ ያስተዳደሩ የወላጆችም ድክመት ሆኖ ይታያል በቀጣይ የካቴድራል ትምህርት ቤት ለካቶሊክ ቤተክርስቲያን ስር እንደ የተማሪዎች እውቀትና ስነ ላይ በማነጽ በኩል ተገቢውን ስራ መስራት አለበት ይህን ጉዳይም ወላጆችንም ሆነ የሚመለከተውን አካል ይቅርታ ጠይቆ ነገሮችን ማስተካከል ሳይጠበቅበት አይቀርም አለበለዚያ ያሉት ነገሮች የዚህን አራያነት በመውሰድ ሌሎች ትምህርት ቤቶችም ነገሮች እንዲበላሹ እንዳያደርጉ ያሰጋል